ሀይ ሀይ ተማሪዎች እንዴት ናችሁ? በዛሬው ክፍለ ጊዜያችን ሰብስታንስ እናያለን። ዩኒቱ ሰብስታንስ። ሰብስታንስ ማለት ቁስ አካል ማለት ነው። እንግዲህ ሰብስታንስን ከማየታችን በፊት እስቲ ማተር የምለው እኔ ማተር ምንድን ነው? ምክንያቱም ማተር መጀመሪያ ሰብስታንስ ግልጽ እንዲሆንልን ማተርን ማየት አለብን። ማተር ማለት ማንኛውም ነገር ቦታ መያዝ የሚችል እና ክብደት መመዘን የሚችል anything that has mass and occupy space። አንድ ነገር ቦታ መያዝ ከቻለ እና የራሱን ክብደት መመዘን ከቻለ አጠቃላይ ማተር እንላለን። ማንኛውም ጋስም ሊሆን ይችላል፣ ሶሊድ ሊሆን ይችላል፣ ሊኩድ ወይም ጠጣር ፈሳሽ ወይም እንፋሎት ሊሆን ይችላል፣ ሰው ሰራሽም ወይም የተፈጥሮ በተፈጥሮ የተገኘም ሊሆን ይችላል። በአጠቃላይ ማንኛውም ነገር የራሱን የሆነ ቦታ መያዝ የሚችልና ክብደት መመዘን የሚችለውን ማተር እንላለን። ለምሳሌ አሁን እዚህ ጋር ሶሊድን እዩት። ሶሊድ እዚህ ፍላስክ ውስጥ ጠጠር አለ። ይሄ አሁን ቦታ ይዟል። እዚህኛው ላይ ፈሳሽ አለ፣ ቦታ ይዟል። እዚህ ጋር እንፋሎት ወይም ጋስ አለ፣ ቦታ ይዟል። ጋስ እና ወይም ሊኩድ እና ጋስ ወይም ፈሳሽ እና እንፋሎት የተቀመጠ ወይም የተቀመጡበትን የቦታውን ሼፕ ነው የሚይዙት። የእቃውን ሼፕ ነው የሚይዙት። ሶሊድ የራሱ የሆነ ሼፕ አለው። አጠቃላይ ቦታ መያዝ ይችላል። ይህን ብንመዝነው ወይም አንድ ወይም ሁለት ኪሎ ግራም ሊሆን ይችላል። ጋዝ እንደዚህ አንድ ግራም ወይም ሁለት ግራም ሊሆን ይችላል። ይሄኛውም ፈሳሽም እንደዚሁ። ስለዚህ አጠቃላይ ማንኛውም ነገር ቦታ መያዝ የሚችልና የራሱን ክብደት መመዘን የሚችለውን ምን እንላለን? ማተር እንላለን፣ ወይም ቁስ አካል። የአማርኛ ትርጉሙ የሰብስታንስ እና ማተር አንድ አይነት ቁስ አካል ነው፣ ግን ልዩነታቸውን በደንብ እናያለን ማተርን ካየን በኋላ። አሁን እዚህ ጋር ጥንቸሏን ይዋት። አሁን ጥንቸሏን ብንመዝናት የራሷ የሆነ ክብደት ይኖራታል። የተቀመጠችባትን ቦታውንም ይዛለች፣ ቦታ መያዝ ትችላለች፣ የራሷ ክብደትም ይኖራታል። ስለዚህ ማተር ነች ማለት ነው። ማንኛው የተፈጥሮ ሰው ሰራሽም ሆነ የተፈጥሮ ማተር ይባላል። ምን ካለ እነዚህ ሁለቶችን ነገሮች ካሟላ፣ ክብደትና ቦታ መያዝ ከቻለ። እዚ ጋ እጽዋቱን ይዩት። እጽዋት የራሱ እዚች ጋር የበቀለበት ቦታ አለ፣ የራሱ የቆመበት። ብንመዝነው አጠቃላይ የራሱ የሆነ ክብደት ይኖረዋል ማለት ነው። ስለዚህ በአጠቃላይ ማንኛውም ነገር ቦታ መያዝ የሚችል እና የራሱን ክብደት መመዘን የምትችለውን ማተር እንላለን። አሁን ደግሞ ሰብስታንስ እስቲ ከማተር በምን መንገድ እንደምንለይ ወይም ልዩነታቸው እንዴት እንደሆነ እንስቲ። ሰብስታንስ ማለት ፎርም ኦፍ ማተር ዊዝ ኮንስታንት ፊዚካል ፕሮፐርቲ። ሰብስታንስ የአማርኛ ትርጉማቸው አንድ ነው እያቸዋለሁ። ሰብስታንስም ማተርም ቁስ አካል ነው የምለው። ግን ሰብስታንስ ከማተር የምንለይበት ማተር ከአንድ በላይ ነገሮች ሊኖሩት ይችላል። ሰብስታንስ ግን አንድ አይነት የማይለወጥ አካላዊ ባህሪ ያለውን ቁስ አካል ሰብስታንስ እንላለን። የማይለወጥ አካላዊ ባህሪ። ለምሳሌ አሁን እንደምሳሌ ውሃን እንይ። የውሃ ከለር አንድ አይነት ነው። ውሃ ከለርለስ ወይም ከለር ይሄ ነው የሚባል ቀለም የለውም። ውሃ ኦደርለስ ነው። ኦደርለስ ማለት ሽታ የለውም። የውሃ ሽታ ይሄ ነው። ንጹህ ውሃ ሽታ የለውም። ንጹህ ውሃ ቴስት የለውም። ቀምሰን ይሄ መራራ ነው ይሄ ወይ ጣፋጭ ነው ማለት አንችልም። እንደዚህ አይነት ኮንስታንት የማይለወጥ አካላዊ ፕሮፐርቲ ወይም አካላዊ ጸባይ ያለውን ሰብስታንስ እንላለን። አሁን አካላዊ ባህሪ ምንድን ነው የምለውን ከዚህ ቀጥለን እናያለን። እንደጨረስን እናየዋለን። የማይለወጥ አካላዊ ባህሪ ምን እንደሆነ ግን እዚህ ጋር የምትረዱት ሰብስተንስ ከማተር የምንለይበት የማይለወጥ አካላዊ ባህሪ ስላለው ነው። ውሃ አሁን በቀላል ኤግዛምፕል የወሰድነው ውሃ ነው። ውሃ ምንም ነገር የሌለው ንጹህ ውሃ ከሆነ ኬለሩ አንድ አይነት ነው፣ ሽታው አንድ አይነት ነው። ቀምሰን ይሄ ነው ማለት አንችልም። አንድ አይነት የማይለወጥ ባህሪ ያለው ማለት ነው። ስለዚህ
ልጆች የማተርና የሰብስታንስ ልዩነቱ ግልጽ ነው አለ የእንግሊዝኛ ትርጉሙ ነው ምለየው እንጂ አማርኛ ሁለቱም ቁስ አካል ነው ማለት ነገር ግን ልዩነታቸው አሁን በነገርኳችሁ መሰረት ነው ሌላ የማተር ወይም የቁስ አካል ምሳሌ ወተት ነው እንዚዩት ወተት አሁን ይሄን ብርጭቆ ውስጥ የተቀዳን ወተት ብንመዝነው የሆነ መጠን ይኖረዋል አይደል የራሱን ቦታን መያዝ ይችላል የብርጭቆን ቦታ ወተት ይዟል የብርጭቆን ሼፕ ነው የያዘው ብንመዝነው የራሱ ክብደት አለው እዚህ ጋ ስኳሪም ቢታይት ይኸው ስኳሪም የተቀመጠበት እቃ አለ የራሱ ክብደት ይኖረዋል ብንመዝነው የያዘበትን ቦታም አለ ስለዚህ ማተር ነው ማለት ነው እዚህ አየር እዚህ ውስጥ ኳስ አለ አሁን ኳስ ለብቻው ብንመዝነው ክብደት ይኖረዋል ቦታንም ይዟል ግን አሁን እዚህ ኳስ ውስጥ የተሞላ ምንድን ነው አየር ስለዚህ አየር አሁን ማተር ነው ማለት ነው ኤር ለምንድን ነው ማተር የሚሆነው የተቀመጠበትን ወይም የተሞላበትን የእቃውን ሼፕ ነው የሚይዘው ስለዚህ ያንን ስንመዝነው እዚህ ኳስ ውስጥ ምን አለ አየር አለ ማለት ነው አየር ነው የተሞላው ስለዚህ አየርም ማተር ነው ማለት ነው ስለዚህ በአጠቃላይ ማተር ማለት በአካባቢያችን ያለ ማንኛውም ነገር ቦታ መያዝ የሚችል እና የራሱን ክብደት መመዘን የሚችለው በአጠቃላይ ማተር ይባላል። ሰብስታንስ ምንለው የማይለወጥ አካላዊ ባህሪ ያለው ወይም ኮንስታንት ፊዚካል ፕሮፐርቲ ዩኒፎርም ፊዚካል ፕሮፐርቲ ያለውን ሰብስታንስ እንላለን። እዚህ ልጆች አሁን ሰብስታንስ እና የማተርን ልዩነት ገብቷችኋል አይደል? እዚህ ቀጥለን አካላዊና አሁን እዚህ ጋር አካላዊ ባህሪ ስላችሁ አዲስ እንደ ድንገርግር እንዳይለባችሁ አሁን እናያለን ቀጥለን የምናየው አካላዊና ኬሚካላዊ ፕሮፐርቲን የሚለውን ነው። እንግዲህ ልጆች አሁን ማተርና ሰብስታንስን ልዩነታቸውን አየን። ደሞ እስቲ ጸባያቸውን ፕሮፐርቲያቸውን ማተር ወይም ቁስ አካል ሁለት አይነት ጸባዮች አሉ። ስለዚህ እነሱን ለየብቻ እናያቸው። የመጀመሪያው ፊዚካል ፕሮፐርቲ ነው። ፊዚካል ፕሮፐርቲ ወይም አካላዊ ባህሪ ይባላል። እስቲ አካላዊ ባህሪ እኔ መጀመር። አካላዊ ባህሪ ማለት ቁስ አካሉ ወደ ሌላ ሳይለወጥ የሚያሳየው ባህሪ ነው። ካራክተርስቲክስ ዊዝ አውት ቼንጂንግ ቱ ኒው ሰብስታንስ ሌላ አዲስ ነገር ወደ ሌላ ነው ወደ አዲስ ነገር ሳይለወጥ ይህም ያለው ባህሪን አካላዊ ባህሪ እንላለን ወይም ፊዚካል ፕሮፐርቲ እንላለን። እነዚህን ፊዚካል ፕሮፐርቲዎችን ወይም አካላዊ ጸባይን በስሜት ህዋሳችን መለየት እንችላለን። ለምሳሌ ስሜት ህዋሳችን አይን አለ ባይን አይተን በአፍንጫችን አሽተን በእጃችን ዳሰን እነዚህ አምስቱ ህዋሳት አሉን በእነሱ አይተን ፊዚካል ፕሮፐርቲን መለየት እንችላለን ማለት ነው። ለምሳሌ እዚህ ጋር ቦይሊንግ ፖይንት አለ እዚህ ጋር ሜልቲንግ ፖይንት አለ። ሜልቲንግ ፖይንት በመጀመሪያ ክፍለ ጊዜያችን አይተናል ሜልቲንግ ምን ማለት እንደሆነ ቦይሊንግ ምን ማለት እንደሆነ ፊዚካል ስቴት ወይም ፊዚካል ስቴትን ስናይ። አሁን ሜልቲንግ ፖይንት ማለት አሁን በረዶ አለን በረዶን ታቁታላችሁ በረዶ ሙቀት እየጨመረ ሲሄድ እየቀለጠ ሙሉ በሙሉ ወደ ፈሳሽ ውሃ ይቀየራል ማለት ነው። ይሄንን አሁን ባይናችን አይተናል አረ በረዶ ጠጣር መሆኑ ሲቀልጥ ሙቀቱ ሲጨምር መጀመሪያ ኔጌቲቭ 15 ዲግሪ ሴልሺየስ ነበረ በጣም ዝቅ በጣም ቀዝቃዛ ቴምፕሬቸር ላይ ሙቀት በረዶ ሆነ ወደ 0 ዲግሪ ሴልሺየስ ሲያድግ ወደ ላይ ሙቀት እየጨመረ ሲመጣ ተወሰነች መቅለጥ ጀመረች እየጨመረ ቴምፕሬቸር የሙቀት መጠኑ እየጨመረ ሲሄድ ሙሉ በሙሉ ወደ ፈሳሽ ውሃ ተቀየረ ማለት አያችሁ ይሄን አሁን ይሄ አካላዊ ፕሮፐርቲ ወይ ፊዚካል ፕሮፐርቲ ነው። ባይናችን አይተን በረዶ መቅለጡን ሶሊድ የሆነ ወይም ጠጣር በረዶ ወደ ፈሳሽ ውሃ መለወጡን አይተናል ማለት ነው። እንደዚህ አይነት በረዶም ሆኖ ውሃ ነው ወደ ውሃ ከሆነም ያው ተመሳሳይ ናቸው። ስለዚህ ወደ ሌላ ሳብስታንስ አይደንቲቲውን ሳያጣ
አድስ ቁስ አካል ሳይሆን በፊት ያለው ባህሪን ፊዚካል ፕሮፐርቲ እንላለን። ሌላ ይሄኛው ውሃ ብናፈላውን ወደ ኢንፋሎትነት ይቀየራል። ይሄንን አይተና ፊዚካል ስቴት ላይ በመጀመሪያ ቪዲዮአችን ቦይሊንግ ፖይንት እንላለን። ምንድነው ይሄ ቦይሊንግ ፖይንት ማለት? ሙቀት ሲጨምር በደንብ ሲፈላ ውሃ ወደ ኢንፋሎትነት ይቀየራል። ስለዚህ ይሄንን አሁን ተፍለቅልቆ ውሃ ወደ ኢንፋሎትነት ሲቀየር ዝጋ ኢንፋሎቱን እናያለን። ባይናችን አይተን መለየት እንችላለን ማለት ነው። ስለዚህ ውሃ ፈልቶ ወደ ኢንፋሎትነት የሚቀየርባት ያቺን ሙቀት መጠኗን ቦይሊንግ ፖይንት ምንላት። ለምሳሌ አሁን አዲስ አበባ ላይ ውሃ 92 ዲግሪ ሴልሺየስ የውሃ ኖርማል ቦይሊንግ ፖይንቱ ውሃ ወደ ጋስ የሚቀየርበት በሳይንስ 100 ዲግሪ ሴልሺየስ ነው ይባላል። ግን እንደየአካባቢው ይለያያል፣ እንደየሲ ሌቨሉ ይለያያል። አዲስ አበባ ላይ 92 ዲግሪ ሴልሺየስ ነው ውሃ ወደ ኢንፋሎትነት የሚቀየር። ስለዚህ ባይናችን ውሃ ፈልቶ ወደ ኢንፋሎትነት ሲቀየር አየን ማለት ግን ስቲል ውሃ ነው። ሶ ይሄንን ፊዚካል ፕሮፐርቲ ወይም አካላዊ ባህሪ እንላለን። ሌላው አካላዊ ባህሪ ወይም ፊዚካል ፕሮፐርቲ ከለርስ ወይም ቀለማት ናቸው። አሁን እዩት፣ የተለያዩ ቀለማት አይነቶች አሉ። ቢጫ አለ፣ ሰማያዊ አለ፣ ቀይ አለ፣ የተለያዩ ኦሬንጅ ከለር ያለው የሎ አለ፣ ላይት የሎ አለ፣ የተለያዩ ቀለማት አሉ። እነዚህን በአይናችን አይተን ነው አሁን በሰንስ ወይም በስሜት ህዋሳችን ነው አይተን ይሄን ነው ማለት ይቻል ነው ማለት ነው። ስለዚህ ይሄንን ፊዚካል ፕሮፐርቲ አንዱ የፊዚካል ፕሮፐርቲ ምሳሌ ነው። ሌላ ኮንዳክቲቪቲ ወይም ኤሌክትሪሲቲን እንዴት ማስተላለፍ እንደሚችል ሽቦን ኮፐር ዋየር በምን አይተን መናገር እንችላለን። ስለዚህ ኤሌክትራል ኮንዳክቲቪቲን ፊዚካል ፕሮፐርቲ ነው ማለት። ኤሌክትሪሲቲን ሲያስተላለፍ እናያለን፣ አምፖል ሲበራ እናያለን። ይህንን electrical conductivity and physical property ነው። ምክንያቱም አብዛኞቹን አካላዊ ባህሪያትን በስሜት ህዋሳችን አይተን መለየት ስለምንችል ማለት ነው። ሌላ physical state physical state ምን እንደሆነ በመጀመሪያው ትምህርታችን ነግሬያቸው። physical state አንድ ነገር በምን መልኩ ነው የሚኖረው፣ በምን መልኩ ነው አንድ ነገር ማግኘት የምንችለው። ውሃን ለምሳሌ በረዶ ሆኖ ሶሊድ እናገኛለን፣ ፈሳሽ ሆኖ እናገኛለን፣ ኢንፋሎት ወይም ጋስ ሆኖ እናገኛለን። ሶሊድ ወይም ጠጣር የሚሆንበት በጣም ቀዝቃዛ ሙቀት ላይ ቴምፕሬቸር ላይ ነው፣ አየር ላይ ነው። ፈሳሽ የሚሆንበት ያው መካከለኛ ሙቀት ላይ ነው። ኢንፋሎት ወይም ጋስ የሚሆንበት በጣም ኃይለኛ ቴምፕሬቸር ላይ እንደሆነ አይተናል። ስለዚህ ይሄንን ነው ፊዚካል ስቴት የምንለው። ስለዚህ በረዶን አይተን ይሄ ሶሊድ በረዶ ነው ማለት እንችላለን። በአይናችን አይተን በረዶ ቀልጦ ወደ ውሃነት ሲቀየር ውሃ ይህ ውሃ ነው፣ ፈሳሽ ውሃ ነው ማለት እንችላለን። ፈሳሽ ውሃ ፈልተው ወደ ኢንፋሎትነት ሲቀየር ይሄ ጋስ ነው ወይ ኢንፋሎት ነው ማለት እንችላለን። በአጠቃላይ ፊዚካል ስቴትስ እነዚህን ወይም አካላዊ ግዛቶች ነው የሚባሉ በአማርኛ፣ ይህንን በአይናችን አይተን መለየት ስለምንችል ፊዚካል ፕሮፐርቲ እንላለን ወይም አካላዊ ጸባይ እንላለን ማለት ነው። ቀጥለን ደግሞ ይህን አሁን የአካላዊ ባህሪ በጣም ግልጽ ይሆናል ኬሚካላዊ ባህሪን ስናይ። ከዚህ ቀጥለን ኬሚካላዊ ባህሪ እናያለን። ሌላ ሁለተኛ ባህሪ ኬሚካል ፕሮፐርቲ ወይም ኬሚካላዊ ባህሪ የምንለው ነው። ኬሚካላዊ ባህሪ አሁን ፊዚካላዊ ባህሪ ስናይ ወደ ሌላ ሳብስታንስ ወይም ወደ ሌላ ቁስ አካል ሳይቀየር በፊት ነው። ኬሚካላዊ ግን የሱ ተቃራኒ ነው ማለት ነው። ስለዚህ ኬሚካላዊ ፕሮፐርቲ ወይም ኬሚካላዊ ፕሮፐርቲ የምንለው አንድ ቁስ አካል ወደ ሌላ የመቀየር አቅም ማለት ነው። ለምሳሌ ወረቀት አንድ ቁስ አካል ነው። ምክንያቱም ቁስ አካል ማለት ምን ማለት እንደሆነ ተምረናል። ቁስ አካል ማለት ቦታ መያዝ እና የራሱን ክብደት መመዘን የሚችል። ስለዚህ ወረቀት ቁስ አካል ነው። ከተቃጠለ በኋላ ወደ አመድነት ነው የሚቀየረው። ስለዚህ የወረቀትና የአመድ
ጸባይ አሁን የተለያዩ ኮምፕሊትሊ የተለያዩ ናቸው ማለት በፍጹም የማይገናኙ ናቸው ወረቀትና አመድ። ይሄን ማንኛው ነገር ሲቃጠል ያለው ባህሪና ከመቃጠል በፊት ያለው ባህሪ ይለያያል። ፊዚካል ፕሮፐርቲ የምንለው ወደ ሌላ ነገር ሳይለወጥ በፊት ነው። ኬሚካል ፕሮፐርቲ የምንለው ደግሞ ወደ ሌላ ከተለወጠ በኋላ ያለው ባህሪ ነው። እዚህ ጋር ይሁት ብረት ሲዘግ መጀመሪያ ንጹህ ብረት ይሁት ከዛገ በኋላ ይሆ እንደዚሁ። ስለዚህ አሁን ይሄ ኬሚካል ፕሮፐርቲ ሬስቲንግ ኦፍ አይረን ወይም የብረት ዝገት ኬሚካላዊ ፕሮፐርቲ ነው ማለት። አሁን ይሄ ብረት መጀመሪያ ያለው ጸባይ እና ከዛገ በኋላ ያለው ጸባይ በጣም የተለያየ ናቸው ማለት ነው። እዚህ ጋር ወረቀት ከመቃጠሉ በፊትና ከተቃጠለ በኋላ ያለው ባህሪ በጣም የተለያየ። ስለዚህ ኬሚካል ፕሮፐርቲ እና ፊዚካል ፕሮፐርቲ ልዩነታቸው ምንድን ነው? ኬሚካል ፕሮፐርቲ ሙሉ በሙሉ ወደ ሌላ ሲቀየር ያለው ባህሪና የመጀመሪያው ይለያያል። ፊዚካል ፕሮፐርቲ ደግሞ ወደ አዲስ ነገር ሳይለወጥ በፊት ያለው ባህሪ ነው ማለት ነው።